ሰላም ጤና ይስጥልኝ ውድ አፍታ ሚዲያ ተከታታዮች እንደምን አላችሁ? ህዋት ከሄደ በኋላ ብዙ ጉዶች እየወጡ ይገኛሉ። ህዋት እንደ ድርጅት ከፍተኛ መጠን ያለው የወርቅ ሀብት ዘርፎ ሜዱን አቶ ታክለው ማረጋግጧል። የወርቁ ክምችት በ100 ኪሎ ግራሞች የሚቆጠር ከፍተኛ ክምችት የነበረው የኢትዮጵያ ሀብት ሲሆን በሽሬ የወርቅ ክምችት ማዕከል ውስጥ ዋት ወርቁን ሙልጭ አድርጎ መውሰዱ ተረጋግጧል በዚሁ ዙሪያም ኢንጂነር ታከሮ ማይለቀቁትን መረጃ ወደ እናንተ እናደርሳለን ከዚህም በተጨማሪ ዋት በመንግስትነት ዘመኑ ከቤንሻንጉል እስከ ጋምቤላ ብሎም እስከ ሱዳንና ደቡብ ሱዳን ዘርግቶት የነበረውን የወርቅ ኮንትሮባንድ ሰንሰለትንም በተመለከተ ወደ እናንተ የምናደርሰው ሰፋ ያለ ዘገባ ይኖራል ከዚህም በተጨማሪ ከሁሉም ክልሎች በተለየ ሁኔታ በትግራይ ክልል ከፍተኛ የኑሮ የተመዘገበ መሆኑን የኢትዮጵያ ስታትስቲክስ ወርሃዊ የሸቀጦች ዋጋ ሪፖርትን ዋቢ አድርገን ወደ እናንተ የምናደርሰው መረጃ ይኖራል አብራችሁን ቆዩ አሁን አሁን ነገሮች እየተረጋጉ ሲመጡ ከስር ከስር ሀገራዊ ጉዶችም እየወጡ ይገኛሉ በዛሬ ሁለት የማደን ሚኒስትሩ ኢንጂነር ታከለው ማበለቀቁት መረጃ መሰረት ዋት በሽር የሚገኘውን የወርቅ መሸጫ ማዕከል በመዝረፍ ወደ 400 ኪሎ ግራም የሚጠጋ ወርቅን ይዞ ጥርግ ብሏል ወርቅ በግራም እየተሰላ በሚሸጥባት ዓለም 400 ኪሎ ግራም ወርቅ ተዘረፈ ሲባል ምን አይነት ሀገራዊ ክስረት እንደሆነ ማንም ሊረዳው የሚችለው እውነታ ነው ልብ ሊባል የሚገባው የቅርብ ሳምንታት የአዲስ አበባ የወርቅ ገበያ የወርቅ መደብሮች ዋጋ መሰረት 21 ከ4 ወርቅ በግራም እስከ 3700 ብር ብርና ከዚያ በላይ የሚሸጥ መሆኑ ነው ይህ በቅርቡ ቢቢሲ በአዲስ አበባ ፒያሳ ወርቅ ቤቶች ወይንም የወርቅ መደብሮች ላይ ያደረገው የገበያ ጥናትና ሪፖርትን መሰረት ያደረገ ዋጋ ነው እንግዲህ 1 ኪሎ ግራም 1000 ግራም መሆኑን አስለተንና 1 ግራም ወርቅ ደግሞ እስከ 3400 ብር መሆኑን በመረዳት ት ወደ 400 ኪሎ ግራም የሚጠጋ ወርቅ ዘረፈ ሲባል በብር ሲሰላም ምን ያህል ብር እንደዘረፈ የሂሳብ ማሽንን ይዞ ማስላት ነው ይህ እንግዲህ ህዋት የነፍስ ነፍስ ሲያስ በመጨረሻው ሰዓት አግዞት የተሰወረው ሀብት እንጂ ወርቅንና የከበሩ ማዕድናትን በተመለከተ ህዋት ባለፉት 27 ዓመታት በኢትዮጵያ የሰራው ጉድ ከእስከ ተብሎ ሊነገር የሚችል አይደለም ለማንኛውም ወደ ተነሳንበት ነጥብ ስንመለስ ኢንጂነር ታከለው በዚሁ ዙራ በፌስቡክ ማበራየት ትስስር ገጻቸው በለቀቁት መረጃ በሽሪ ቅርንጫፍ የወርቅ መሸጫ ማዕከል የነበረ 369.921 ኪሎግራም ወርቅ በጁንታው ስለመወሰዱ ቦታው ላይ ያለ ባለሙያ መረጃ አድርሶናል ባለሙያው ስለ ጉዳዩ ዝርዝር መረጃ ማስገብቷል ዝርፊያም የማይለቃ መልሞኑን የተጨማሪ ማስረጃ ነው አረሙ እየተነቀለ መልካም ዘር እየበቀለ ኢትዮጵያችን በተሻለ መንገድ ወደ ከፍታማማ ትጓዛለች በማለት ነበር መረጃውን ያሰራጩት በነገራችን ላይ ህዋት በኢትዮጵያ ኢኮኖሚ ውስጥ ለአመታት ሲንሰራፋ ቀላል የማይባለውን መሰረት የጣለው በሀገሪቱም ወርቅ ማዕድን ላይ ነበር በዚህም በተለይ በትግራይና በቢንሻንጉል ክልል በነበሩት የወርቅ ማዕድናት ላይ የነበረው ተጠቃሚነት በእጅጉ ከፍተኛ ነበር በኢትዮጵያ የወርቅ ማደን አሰራር መሰረት የትኛውም የወርቅ አምራች ያመረተውን ወርቅ በቀጥታም ለብሔራዊ ባንክ ማስገባት ይጠበቅበታል ሆኖም ላለፉት ሁለት አስርት ዓመታት ህዋት ባህላዊ ወርቅ አውጪዎች በሚል ከፍተኛም የወርቅ ክምችት በሚገኝባቸው ክምችቶች ማለትም በቤኒሻንጉል በደቡብና በትግራይ ክልሎች ከባህላዊ አውጪዎች በመረከብ በቀጥታም ለውጭ ገበያም ሲያቀርብ ቆይቷል በዚህም የኢትዮጵያ ብሔራዊ ባንክ ወርቅ ከባህላዊ አምራቾች እየደረሰኝ አይደለም ወደ ማከለ የሚገባው የምርት መጠን ከጊዜ ወደ ጊዜ እየቀነሰ ነው በማለት ለአመታት ጥያቄውንና ቅሬታውን ሲያቀርብ ቆይቷል ይሁዋት ሰዎች በተለይም ደግሞ ከወሳኝ ወርቅ አምራቾች መካከል አንዱ በሆነው የቤንሻንጉል ጉምስ ክልል ዋነኛ መሰረቱን በመጣል በአካባቢው ያሉትን ወርቅ አምራቾች አደራጅቶም የሚገኘውን የወርቅ ምርት ወደ ትግራይ የወርቅ ማከላቱ በመውሰድ በተደራጀም ኮንትሮባንድ ሽያጭ ምርቶቹን አየር ባየር ለውጭ ገበያ ሲያቀርብ ቆይቷል የወርቅ ምርቶቹን ወደ ትግራይ የወርቅ ማከላት ከመውሰድ ባሻገር በቤንሻንጉልና በጋምቤላ በኩል በቀጥታም ወደ ደቡብ ሱዳንና ሱዳን ጭምርም ያሻግሩ እንደነበር መረጃዎች ያመለክታሉ በዚህ ረገድ በተለይም በቤኒሻንጉል ጉምዝ ክልል ኩምሩክና አልመሃል በተባሉ አካባቢዎች ከፍተኛ መጠን ያለው የኢትዮጵያ ወርቅ ምርት ወደ ሱዳን እየወጣ ቦዋት ሰዎች ለውጭ ገበያ እንዲቀርብ ሲደረግም ቆይቷል በዚህ የወርቅ ገበያ ትስስር የሱዳን ባላብቶችና ኮንትሮባንዲስቶች ሳይቀሩ ኳት ሰዎች ጋር ጠንካራ ትስስር የነበራቸው ሲሆን የሱዳን መንግስትም ቢሆን ከኢትዮጵያ የተዘረፈ ሲወጣ በነበረው ወርቅ ዙሪያ ነገሮችን አይቶ እንዳላየ ሲያልፍ ቆይቷል በቤኒሻንጉል ክልል በተለይ አሳሳም ሸርቆሌና ኩምሩክ የተባሉ የባህላዊ ማደን ማውጫ አካባቢዎች ሙሉ በሙሉ በዋት ሰዎች የወርቅ ኮንትሮባንዲስቶች የጥቅም ትስስር ስር የወደቁ ነበሩ በዚህም ወርቁን ለማውጣት የደራጁት ማህበራት በአነስተኛ የዋት ገንዘብ እየተደለሉ ወርቆቹን በቀጥታም ለነዚህ ኃይሎች በስፋት ሲያስረክቡን ቆይተዋል የዋት ሰዎች ትግራይንና ሱዳንን እንደ ወሳኝ የኮንትሮባንድ መሸጋገሪያ በመጠቀምም ይህንኑ የወርቅ ማደን የንግድ ስራም በስፋት ሲያከናውኑ መቆየታቸውን የቀደሙ መረጃዎች ያመለክታሉ በዚህም የክልሉ መንግስት በምርትነት የመዘገበው የወርቅ ምርት መጠንና ብሔራዊ ባንክ ላይ የሚመዘገበው የምርት መጠን ከፍተኛውንም ልዩነት ሲታይበት ቆይቷል በዚህ ዙሪያ የብሔራዊ ባንክ ከፍተኛ ኃላፊዎች ጠንከር ያሉ ጥያቄዎችን ቢያነሱም ሊከተሏቸው የሚችሉትን አደጋዎች በመፍራት ጆሮ ዳባ ለበስ ብለው ቆይተዋል ሆኖም ህወሀት ከማካከላዊ መንግስቱ ተገፍትሮም ወደ መቀሌ ከተባረረ በኋላም ፍጹም ባልተጠበቀ መልኩም ብሔራዊ ባንክ በባህላዊ ወርቅ አምራቾች አማካኝነት ባለፉት በርካታ ዓመታት ወደ ባንኩ ሲገባ የነበረው የወርቅ ምርት መጠን ከ1000 ኪሎ ግራም ያህል ያነሰ ነው ነገር ግን ቀደም ሲል ለመግለጽ እንደሞከር ነው ህወሀት ከአራት ኪሎ ቤተ መንግስት ከተወገደ በኋላ ግን ይህ የኔት የኔትወርክ ትስስር በመበጣጠሱ ብሔራዊ ባንክ ከባህላዊ ወርቅ አውጮች የሚያገኘው የወርቅ መጠን ከገቢ አንጻር 387 ሚሊዮን የአሜሪካን ዶላር የውጭ ንግድ ገቢ ማስገኘት ችሏል። ኢትዮጵያም ይህንን ገቢ ማግኘት የቻለችውም በባህላዊ መንገድ ተመርቶም ለብሔራዊ ባንክ ከቀረበው 5815 ኪሎ ግራም ወርቅ ገቢ ላይ ነው ይህ የማዕድን ሚኒስተር የምርትና ገቢ ሪፖርት ነው በአጠቃላይ ህወሀት ከዚህ አይነቱ የወርቅ የጥቅም ትስስር ውጭ መሆኑን በሀገሪቱም ከባህላዊ ወርቅ የሚገኘውን የምርት መጠንና ገቢ ከ50 በመቶ በላይ ጭማሪ እንዲያሳይ አድርጎት ይገኛል እንደ ማዕድን ሚኒስቴር ዘገባ ከሆነ ኢትዮጵያም በአሁኑ ሰዓት ወርቅን ጨምሮ ከተለያዩ ማዕድናት የውጭ ሽያጭ የምታገኘው ገቢ መጠን ከጊዜ ወደ ጊዜ እየጨመረ ተሄዶ ከቡና ቀጥሎ ሁለተኛ ደረጃ ላይ ተገኝቷል በዚህም ከሀገሪቱ አጠቃላይ የውጭ ንግድ ውስጥ ዘርፉም የ23 በመ0 በላይ ድርሻ ያዘመኑም ታውቋል በሌላ መረጃችን ሪፖርተር ጋዜጣ በትላንትና ወትሞ በአሰራጨው ዘገባ በትግራይ ክልል ከፍተኛ የሆነ የሸቀጦች ዋጋ ንረት እየታየ ነው። እንደ መረጃው ከሆነ በአገር ውስጥ በሚገኙ 119 የተመረጡ የገበያ ቦታዎች ላይ የሚገኝ ጥናትን መሰረት አድርጎ በሚቀርበው የዋጋ ግሽበት ሪፖርት መሰረት በህዳር ወር በምግብና ምግብ ነክ ክፍሎች ላይ ለታየው የዋጋ ጭማሪም መረጋጋት የሌለባቸው የትግራይና የቤኒሻንጉል ጉምዝ ክልሎች አስተዋጽኦቸው ከፍተኛ እንደሆነ ተመልክቷል። እንደ ሪፖርቱ ከሆነ የዳር ወር 2013 ዓ.ም ተመረተ የሀገር አቀፍ ጠቅላላ የችርቻር ዋጋ መመዘኛ ኢንዴክስ ከዳሮር 2012 ዓ.ም ጠቅላላ ኢንዴክስ ጋር ሲነጻጸር በ19% ጭማሪ ያሳይቷል ለዚህ ጭማሪ አስተዋጽኦ አድርጓል የተባሉት ክልሎች ሲቀመጡ ትግራይ 30.3% በመቶም ቤኒሻንጉል ጉምዝ 28.7% በመቶም ጋምቤላ 26.9% በመቶም ደቡብ 26.6% በመቶ ሲሆኑ ሌሎችም እንደ ቅደም ተከተላቸው ጭማሪ ያሳዩ መሆኑ ተመልክቷል በዚህም ወራዊ ዋጋ ጥናትና ሪፖርት መሰረት ሁሉም ክልሎች በምግብ ኢንዴክስ ቴክሶቻቸው ላይ ጭማሪ ያሳዩ ቢሆንም በትግራይ ክልል ግን የታየው ጭማሪ በአፋር ክልል ከታየው 18.2 በመቶ በጥፍ ጭማሪ በማሳየት 36.8 በመቶ የደረሰ መሆኑ ታውቋል። በተመሳሳይ መልኩ የአማራ ክልልናም የቤንሻንጉል ክልልም በዞም የዋጋ ጭማሪ አንጻር በንጽጽር ሲታዩ በቤንሻንጉል ጉምዝ ክልል የታየው 35 በመቶ ጭማሪም በአማራ ክልል ከታየው 23.1 በመቶ የራቀ እንደሆነ የምግብ ኢንዴክስ መረጃውም ጨምሮ አመልክቷል። በትግራይም ሆነ በቤንሻንጉል ጉምዝ ክልል ከሌሎች ክልሎች አንጻር የሸቀጦች ዋጋ ኑሮ የታየው በሁለቱ ክልሎች ከተጠራው አለመረጋጋት ጋር የተያዘ ነው ተብሏል ሰናይ ጊዜም